ሻሎም ሐዋርያ ዘላለም ነኝ። በዚህ የዩቲዩብ ፕሮግራሜ ላይ አጫጭር ሐሳቦችን እና ጥያቄዎችን የምመልስበት እንደዚሁም አጫጭር መልእክቶችን የማስተላልፍበት የዩቲዩብ ቻናሌ ነው። በዚህ ዩቲዩብ ቻናሌ ከተጠቀሙ እርሶም ሼር ማድረግና ላይክ ኮሜንት ማድረግ እንዳይረሱ። በሚቀጥለው አዲስ የምናወጣው መልእክት እንዲደርሶ ሰብስክራይብ ያርጉ፣ ደውሉን ይጫኑ። ይህንም በማድረጉ አብረው ይህን ቤተሰብ ሆነው ከትውልዱ ጋር ይሰራሉ። ዛሬ አንድ ጥያቄ ጠይቄያለሁ። ጥያቄው ትንሽ ከባህላችንና ከእምነታችን ስርዓት አንጻር በጣም ያፈነገጠ የሚባል አስተሳሰብ ነው። ይኸውም ደግሞ ጥያቄው እንደዚህ የሚል ነው። ከተመሳሳይ ጾታ ጋር ሳላውቀው ወደ ግንኙነት ገብቻለሁ፣ እንዴት መውጣት እችላለሁ የሚል ነው። በዚህ ጥያቄ ውስጥ የምንመለከተው የመጀመሪያ እንደዚህ አይነት ግንኙነቶች እንዴት ነው ሊጀመሩና ሊፈጸሙ የሚችሉት የሚለውን ሐሳብ በደንብ ጠንቅቀን ማወቅ ያለብን ይመስለኛል። ለገቡ ብቻ ሳይሆኑ እንደዚህ አይነት ነገር ለሚያጋጥማቸው ሰዎች ትክክለኛው መለኮታዊ የሆነው የእግዚአብሔርን ቃሉ ምን ይላል የሚለውን ሐሳብ መረዳትና መያዝ፣ ከቃሉ ምን ይላል ቀጥሎ ደግሞ አብሮ የኛ የአይምሮ ዝግጅትና አስተሳሰብ ያስፈልገናል። ተመሳሳይ ጾታ ጋር የሚሆን ግንኙነት በመጽሐፍ ቅዱሳችን የተቀመጠበት ሐሳብና መልእክት የሚያሳየው በመጀመሪያ እግዚአብሔር አምላክ ሴትና ወንድ አድርጎ ፈጠራቸው የሚለው ነው። እግዚአብሔር በሮሜ መጽሐፍ እንደዚሁ ጳውሎስ ሲናገር አይምሯቸው የጠፋባቸው ባህሪያቸውን የጣሉና የተዉ ሰዎች ብሎ ይናገራል። እነኚህ ሐሳቦች በጣም አተኩረን ስንመለከታቸው የሚነግሩን ከባህሪያችን ውጪ ማለት በፍጹም በእግዚአብሔር ሐሳብና አመለካከት ውስጥ የተጠላና የተገፋ ነገር ማለት ነው። ስለዚህ መጽሐፍ ቅዱሱ የሚናገረው እያንዳንዱን ሰውና ወይንም የተፈጥሮ ስርዓትን የማይከተል ሰው ኃጢአትን እንደሚያደርግ ወይንም በኃጢአት እንደሚሆን መጽሐፍ ቅዱሱ ይናገራል። በዘዳግም ወይንም በሙሴ ሕግ ውስጥ ከተቀመጡት የሴክሹዋል ግንኙነት መካከል ከእንስሶች ጋር የሚደረግ ግንኙነት እንዲሁም ወንድና ወንድ፣ ሴትና ሴት የሚደረግ ግንኙነት ኮምፕሊትሊ በእግዚአብሔር ዘንድ አጸያፊ መሆኑን የእግዚአብሔር ቃል አስረግጦ ይነግረናል። ስለዚህ የመጀመሪያው አቋማችን ይሄ ነገር ኃጢአት ነው ወይንም እርኩሰት ነው የሚለውን ሐሳብ በደንብ ከልባችን ማወቅ አለብን። አንዳንድ ሰዎች ስለዚህ ነገር ጀስቲፋይ ለማድረግ የፓስተሮችን ህይወት፣ የትላልቅ የእግዚአብሔር ሰዎች ተብለው የሚጠሩ ህይወት፣ የተለያዩ ሰዎችን ህይወት እንደ ምሳሌ አድርገው ይጠቅሳሉ። የአሜሪካን ኢቫንጀሊካል ቸርች ፕሬዚዳንት የነበረው አንድ ሰው አስታውሳለሁኝ፣ ከረጅም ዓመት በፊት ኦፕራ ሚዲያ ላይ ወጥቶ ሲናገር በዚህ ጉዳይ የተጠቃና የተያዘ እንደነበር ይናገራል። በሌላ በኩል ደግሞ በተለያዩ ገዳማትና በተለያዩ ቦታዎች ላይ ያሉ የሃይማኖት ስፍራዎችም ለእንደዚህ አይነት ነገር የተጋለጡና በዚህ አይነት አስተሳሰብና ድርጊት የተሞሉ እንደሆኑ ብዙ ሰዎች ሲናገሩ እንሰማለን። ሃይማኖተኝነት የእግዚአብሔርን ቃልና የእግዚአብሔርን ሐሳብ እንድትለውጥ አያደርግህም። የእግዚአብሔር ቃል ላንተ ሲሆን የማይሰራበት መስመር የለም። መጽሐፍ ቅዱስ እንደ መስታወት ስለሆነ ሁሉ ሰው ማየት የሚፈልገውን እያንጸባረቀ ሊያይበት ይችላል። ይህንን የምንልበት ምክንያት ምንድን ነው? አንዳንድ ሰዎች ከመጽሐፍ ቅዱስ እየጠቀሱ ተመሳሳይ ጾታ ግንኙነት ምንም ችግር እንደሌለው ስለሚናገሩ በመጀመሪያ አይምሯችን በትክክል አምኖ መቀበል ያለበት ይሄ ኃጢአትና በእግዚአብሔር ዘንድ አጸያፊ ነው የሚለውን ሐሳብ መያዝ አለብን። በሁለተኛ ደረጃ እንደዚህ አይነት ነገር ሊገጥመን ሲሆን እንዴት ያሉ ሁኔታዎች ናቸው በዚህ አይነት መልክና ሁኔታ የተመቻቹ የሚለውን እንመልከት። ካማከርኳቸው ሰዎች መሃል አንዲት እህት ውጭ ሀገር የምትኖር ሰው ቤት የምትሰራ እህት ማለት ነው፣ በድንገት ሴትዮዋ ሳመቻት።
ስትሰማት ልጅቷ አይምሯ በድንጋጤ ሾክ አድርጎ ራሷን በዚህ ነገር ሐሳብ ውስጥ የተጠቃቸው ነች። ይሄ ማለት ምንድነው? ልጅቷ ድንገት ሴትየዋ ስለሳመቻት ሴት ናትችኛዋም ስለሳመቻት ከአይምሯ ውስጥ ሊጠፋ አልቻለም። ሾክ አድርጋ በዚህ ነገር ውስጥ አጸያፊ መሆኑን ታውቃለች። ኢትዮጵያዊ ናት፣ ተጠላዋለች፣ በጣም ነው የደነገጠችው። ነገር ግን ከአይምሯ ሊጠፋ አልቻለም። ስትተኛም፣ ስትበላም፣ ስትነሳም፣ ስትንቀሳቀስም በአይምሯ ውስጥ በመደጋገም ይመጣባታል የሴትየዋ አክሽን የሆነው ነገር። አንድን ነገር ታውቃላችሁ፣ ደጋግመን እያሰብነው ስንሄድ ሳናውቀው እንወረስበታለን። ሳናውቀው አይምሯችን ይያዝበታል። ከዛ በኋላ ነገሩን ወደ ለመለማመድም ሆነ ለመሞከር ወይንም ለሚሆን ነገር እየተዘጋጀን እንሄዳለን። አሁን አዲስ አበባ ከተማ በሌሎችም ክፍለ ሀገር ከተሞች ዩኒቨርሲቲዎች ውስጥ ያሉት ነገሮችን መረጃዎች እውነቱን ውሸት ባናውቅም የምንሰማቸው ግን በጣም አደገኛ ወደሆነ ነገር እየሄደ እንደሆነ ሁላችንም እናውቃለን። ይሄ ልምምድ ድንገት የሚጀምርና በድንገት በሰውነትክ ላይ ሰዎች በዚህ ነገር የተጠቁ ሰዎች የሚያስተላልፉብህ ነገር እንደሆነ ማወቅ አለብን። አንዳንድ ጊዜ አስገድደው ሊደፈሩ ይችላሉ ሰዎች። በሌላ ጊዜ ደግሞ በተለያዩ ፊልሞች፣ በተለያዩ ወሬዎች፣ በተለያዩ ነገሮች ለመሞከር የሚኬድበት የመንደርደሪያ ምክንያቶች ይፈጠራሉ ማለት ነው ወገኖቼ። በዚህ ነገር ውስጥ የመጀመሪያውን አክት ማለት ነው የመጀመሪያውን የንክኪ ወይ የመጀመሪያ መግቢያ የሚሆነውን ወሬ ይሁን ፊልም ይሁን ወይንም ደግሞ የተለየ የግሩፕ ግንኙነት ይሁን በሚፈጠርበት ጊዜ በፍጥነት ማድረግ ያለብህ ራስን ከእንደዚህ አይነት ነገር ፈጥነ መለየትና መውጣት ነው። በፍጹም ለመለማመድ ወይንም ደግሞ እስኪ ልሞክረው፣ ልወቀው፣ ልየው የሚል ምንም አይነት ሐሳብ በውስጣችሁ ሊጫር አይገባም። በተለይ ወጣቶች ይሆናችሁ እንደዚህ አይነት ነገሮችን ሰዎች ሲኒማ ላይ ሲያደርጉ ወይንም ደግሞ በዚህ ነገር የተጠቁ ሰዎች የሚነግሯችሁ የሚሏችሁ ነገሮች እውነት አይደሉም። እውነቱ ውስጣቸው ይኮነናል፣ ያዝናል፣ ይጨነቃሉ፣ ይፈራሉ። ከማህበረሰቡም የተገለሉና የተጠቁ ናቸው። እኔ በጣም ብዙ ሰዎች ካውንስል አድርጌያለሁ። ሁሉም የሚነግሩኝ አንድ ነገር ነው። ማንም ሰው በዚህ ነገር ውስጥ ከገባ በኋላ ሰው አወቀውም አላወቀውም ሰውየው ፉሊ ኮንፊደንስ የሚባል ነገር ከህይወቱ ይመታል። አስተሳሰቡ፣ አመለካከቱ፣ የህይወት ስርዓቱ ሁሉ ይቀየራል። ስለዚህ ስትጀምረው እንደ ሙከራ፣ ስትጀምረው እንደ ጓደኝነት፣ እንደሆነ ነገር በድንገት ምናምን ብለው ጀምረ ገብተህበት መውጫው እንደሚጠፋበት ሰው መጨነቅ የለብህም። ይህንን ስትመለከት መሆን ያለብህ አንድ ነገር ነው። ልክ እንዲህ አይነት ነገር ሲገጥምህ የመጀመሪያ አቋምህ ከአይምሮህ ውስጥ እንዴት እንደምትሰርዘው ማሰብ ነው ያለብህ። እንደዚህ አይነት ነገር አስገድደው ቢደፍሩህ ወይንም ደግሞ እንደዚህ አይነት ልምምድ ውስጥ ቀድመው የገባችሁ ሰዎች ከሆናችሁ አሁን እንደተጠየቅኩት ጥያቄ አይነት ማለት ነው፣ በዚህ አይነት ልምምድ ውስጥ ካላችሁ የመጀመሪያ አቋማችሁ አድርጋችሁ መያዝ ያለባችሁ እንዴት ከአይምሮዬ ውስጥ እሰርዘዋለሁ የሚለውን ሀሳብ ነው። ቦዲክ አካልክ የሚታዘዘው በአይምሮክ ነው። አይምሮክ ውስጥ ያለው ልክ የሱስ አይነት የተለያዩ ባህሪዎች አይነት የሚመጣ በሰውነትክ ላይ የሚገለጠው ነገር ከነኚህ ነገሮች እንደ አንዱ ምልክት ነው። ልክ እንደ ሲጋራ፣ እንደ ድራግ፣ እንደ ዝሙት፣ እንደ ማንኛውም የሱስ አይነቶች በሰውነት ላይ ሱስ ሆነው ነው የሚመጡት። ነገር ግን ይሄ ሱስ ሆኖ የሚመጣው ነገር ቦዲህን መከላከል የምትችለው መጀመሪያ አይምሮህን ነፃ ስታወጣ ነው። አይምሮክ ውስጥ ነፃ ለመውጣት በመጀመሪያ ኃጢአት መሆኑን ከመጀመሪያ ከነገርኩ ሀሳብ ተነስተ መጸለይና የእግዚአብሔርን ጸጋ መጠየቅ አለብህ። ምህረትን መለመን አለብህ። የእግዚአብሔር ምህረት አርነት ስለሚያወጣ ማለት ነው።
ስለዚህ እግዚአብሔር ምሕረት ይለምን ከእግዚአብሔርን ጸጋ ይጠየቅ ደጋግመ በነገሩ ላይ ስትናገር ስትቃወመው በውስጥ እየጠላው የረገምከው ስትሄድ ካንተ በሐሳብኩስ በሰውነትኩስ እየሸሸ የቆረጥክ ይሄድያል። ሌላው ደግሞ በቤተክርስቲያን አካባቢ ላይ ለመጸለይና ከዚህ ነገር አርነን ለመውጣት ሌሎችን ለማስለመድ አይደለም ወይንም ደግሞ ዝም ብለ ምክንያት እየፈለክ ችግር የለውም ለማለት አይደለም አርነት ለመውጣት ቤተክርስቲያን ላይ የሌሎች ሰዎች ጸጋን በትነግራቸውም ባትነግራቸውም እንዲጸልዩልህ አድርገ አርነት መለማመድ አለበት። ሶስተኛ ደረጃ እንደዚህ አይነት ለምመድ ካላቸው ሰዎችና ከራስህም በዚህ ሰርክል ዙሪያ ካሉ ግንኙነቶች ፊልሞች ቢሆን ማንኛቸውም ወዳጆች ቢሆኑ ምንም ቢሆኑ ኮምፕሊትሊ መቁረጥ አለበት። በህይወትህ የምታየው ሰፈሪንግ የምታየው መከራ በግንኙነት ከሰው ጋር ሰው ላለማጣት ጓደኛ ምናም ብለ ላለማጣት ከምትለው የባሰ ነው። ስለዚህ ይሄንን ፓርት ቆርጠ አልፈ መሄድ ከፈለክ የመጀመሪያ አቋምክ እንደዚህ አይነት ግንኙነት ካለው ሰርክል ውስጥ በፍጥነት መውጣት ነው። ሌላው የሳይኮሎጂ ሰዎችን ማግኘትና አይምሮህን በመከረና በጠንካራ ቃሎች ራስህን አስረግጠስክታምንና እንደማንኛውም የድራግ ሱስ ከሰውነት ተነቅሎስክዮታ ራስህን በተለየ ሁኔታ መቆጣጠርና መዋጋት አይምሮህን ማዘጋጀት ይገባሃል ማለት ነው። ይሄንን የምታደርገ ከሆነ ከቀን ወደ ቀን ህይወት እየተሻሻለ ሐሳብ እየተለወጠ ኮምፕሊትሊ እግዚአብሔር አምላክ ከሐሳብ ውስጥ ይቆርጣዋል። በሌላ ሴንስ ደግሞ ትክክለኛ የህይወት የተቃራኒ ጾታ ትዳርና ቃል ኪዳን ልጆችን የእግዚአብሔር መንግስት ሊጠቅም የፈቀደልህን ያንን የበጎነት ደስታና ሰላም መካፈልና መለማመድ አለበት። ይሄንን ስታደርግ ያኛው ህይወት እንዳለፈውሃ እንደ ኃጢያት ይቅር እንደተባለ ኃጢያት እንዲሁ ምስራቅ ከምዕራብ እንደሚርቅ ካንተ እግዚአብሔር ያርቀዋል። እግዚአብሔር ባራቀው ጊዜ ህይወት በመስጋናና በአዲስ የወድፍረት ይሞላል። ስለዚህ አንድ መጀመሪያ ኃጢያት መሆኑን ማሰብ፣ ሁለት እንደዚህ አይነት ልትገባባቸው የምትችል የገቡ ብቻ ሳይሆኑ ልትገባባቸው የምትችል አትሞስፌሮች ሲፈጠሩ ፈጥኖ ማምለጥ እንደ ዮሴፍ ጨርቅን ጥለ መሮጥ ጓደኛ ምናም የሚባለው ነገር ሁሉ የነገ ረጅም ዘመንህን መከራና ስቃይ አብሮ ካይካፈልም። ሶስተኛ የገባችሁባቸው ሐሳባችሁን የመግዛትና እንደዚህ አይነት አትሞስፌር ከመፈጠር ስርዓትና አመለካከት ዙሪያ ፈጥነ መለየትና መቁረጥ ነው። እነኚህን ሶስት ነገሮች ካረጋችሁ እግዚአብሔር አምላክ ጸሎታችሁን ይሰማል። የእግዚአብሔር ጸጋ ያላቸው ሰዎች በጸጋቸው ጉልበት ከላያችሁ ላይ ይሰበራል። እግዚአብሔር አምላክ አዲስና ብሩህ ዘመንና ህይወት ይሰጣችኋል። እነኚህን ሶስት ነገሮች በማስተዋል ከተመሳሳይ ጾታ የህይወት ስርዓት ይዳናል።